ሰላም ሰላም የተከበራችሁ የሙዲያ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዚህ ቪዲዮአችን ደግሞ አንድ ምርጥ የሆነ ሐሳብ ይዤላችሁ መጥቻለሁ። ምንድነው እንግዲህ እየተለመደ የመጣው ብዙ ጊዜ እህቶቻችን ወደ ትዳር ውስጥ ከገቡ በኋላ የሚያያቸው የሚመለከታቸው ሰው የለም። ምንድነው የሚባሉት? ችግሩ እንደውም የነሱ ችግር ነው ይቆጠራል። እነሱ ኬርለስ እንደሆኑ ለራሳቸው ዋጋ እንደማይሰጡ እንኳን ደግ አረጋት እየተባለ የሚነገር ነገር አለ። ነገር ግን እኔ ዛሬ የምነግራችሁ ነገር በጣም ጥልቅ ነገር ነው። የተመለከቱት ነገር ነግራችኋለሁ። ምንድነው እሱ? እህቶቻችን ወደ ትዳር ውስጥ ከገቡ በኋላ የሚከፍሉት መስዋዕትነት ምንድነው? ይሄ መስዋዕትነት በነገራችን ላይ ችግሩ ባይቀረፍላቸው እንኳን የሆነ ቦታ መስጠትና መታወቅ መቻል አለበት ብዬ አስባለሁ። ይሄ እኔ አቋም ነው። ሌሎች እንደዚህ ላይ ያስቡ ይችላል፣ ግን እኔ እንደዛ ነው የማስበው። የመጀመሪያው እህቶቻችን ወደ ትዳር ውስጥ ሲገቡ የሚከፍሉት መስዋዕትነት ምንድነው? ከዚህ በፊት የነበራቸውን ስራ ትተው ይገባሉ። ከዚህ በፊት የነበራት እንግዲህ ትልቅ ቦታ የምትሰራ ሴት ልትሆን ትችላለች፣ ትልቅ ድርጅት ውስጥ የምትሰራ ትችላለች፣ ታዳጊ የምትሆን ትችላለች። ትልቅ ድርጅት ላይ ለመስራት ማለት ነው፣ ብቻ የራሷን ስራ ለመስራት እቅድ ያላት ሴት ልትሆን ትችላለች። ወደ ትዳር ውስጥ ከገባች በኋላ ልጅ ከተወለደ በኋላ ግን ይህን ሁላ ነገር እርግፍ አድርጋ ትታ ለልጆቿ ለቤተሰቦቿ ስትል እቤት ሆናለች። ምክንያቱም ልጅ በላይ ቢያድግ ይሻላል ይጎዳብኛል ብላ ስለምታስብ ይሄ ትልቅ ለቤተሰብ የከፈለችው መስዋዕትነት ነው እና ይሄ መታወቅ አለበት። ሁለተኛ ደግሞ አንድ ሴት ልጅ ወደ ትዳር ውስጥ ከገባ የምትከፍለው መስዋዕትነት ነፃነቷን ነው የምታጣው። ከዚህ በፊት ብትፈልግ ቲያትር፣ ብትፈልግ መዝናኛ ቦታዎች ከጓደኞቿ ጋር፣ ትምህርቷን፣ የምትፈልገውን ነገር ሁላ ስታደርግ የነበረው ሴት ዛሬ ትዳር ውስጥ ከገባች በኋላ ነፃነቷ ታጣና ሌላ ማለት ባርነት ውስጥ ትገባለች ለማለት ፈልጌ ሳይሆን ነፃነት ታጣለች ማለት በብዙ ነገር ትያዝና ለራሷ ቦታ መስጠት ታቆማለች። ይሄ ትልቅ የሚከፍለው መስዋዕትነት ነው። ሶስተኛው እህቶቻችን የሚከፍሉት መስዋዕትነት ደግሞ መልካቸውን ያጣሉ። እድሜያቸው 16 17 18 20 ውስጥ የነበሩ ስንት ወንድ ስንት እንዳያስቸግራቸው የነበረው በቃ ብዙ ሲሞገሱ የነበሩ እህቶቻችን ከወለዱ ወደ ትዳር ውስጥ ከገቡ በኋላ ያ ሁላ መልካቸው ይጠፋል። ምክንያቱም አንድ ልጅ ለልጅ ሲወልዱ እንግዲህ ልጅ ማለት አርግዛ ነው። ካረገዘች በኋላ ታጠባለች፣ ታሳድጋለች። ምን ያህል መስዋዕትነት እንደምንከፍል መመልከት እንችላለን። ከዚህ በኋላ እንግዲህ ህይወቷን ብዙ ነገሯን ነፍሷንም ሰጥታ ነው። መውለድ ራሱ አንድ ህይወትን አስይዞ እኮ ነው፣ መሞት አለ። ስለዚህ መልኳ ይጠፋል። ይሄ ነገር ትልቅ ዋጋ መሰጠት ያለበት ነገር ነው። በአራተኛ ደረጃ ደግሞ አላማቸውን ራሱ የህይወት አላማቸውን ይቀይራሉ። ከዛ በፊት የነበራቸው ቆንጆ መሆን መዝናናት የነበረ ሊሆን ይችላል አላማቸው፣ መማር ሊሆን ይችላል አላማቸው፣ ውጭ ሀገር መሄድ ሊሆን ይችላል አላማቸው። ነገር ግን ወደ ቤተሰብ ውስጥ ከመጡ ይሄ ነገር በዱላ ይተውና የእኔ የሚለው አላማ ይተውና የቤተሰባቸውን አላማ ይይዛሉ። የልጃቸውን አላማ ልጃቸው ነገ ተሳክቶለት ትልቅ ደረጃ እንዲደርስ በእነሱ በልጃቸው ውስጥ የእነሱ ስኬት ማየት ይፈልጋሉ። ይሄ ትልቅ የሚከፍሉት ነገር ነው ብዬ አስባለሁ። በአምስተኛ ደረጃ ትልቅ መስዋዕትነት የሚከፍሉ ነገር ደግሞ ምንድን ነው? ፍላጎታቸውን ነው። የራሳቸው ፍላጎት ይቀርና ከዚህ በፊት 5-6 ልብስ ትገዛ የነበረች ሴት ዛሬ ወደ ትዳር ውስጥ ከገባች 2 ልብስ ገዝታ 4 ልብስ ደግሞ ወጪ የምታደርገው ለልጆቿ መግዛት ታስቀድማለች። ለልጆቻቸው ይገዛሉ፣ ለባላቸው የሚገዙ ልብስ እኔ ፐርሰናል ያውቃለሁ። ጫማ፣ ልብስ የሚገዙ እህቶች አሉ። ምን ያህል እንግዲህ የራሳቸውን ፍላጎት ትተው ራሳቸው ብዙ ነገር ማድረግ እየፈለጉ ያን ነገር ገድቦ ለቤተሰቦቻቸው መስዋዕትነት እንደሚከፍሉ ያሳያል። መጨረሻ ላይ እኔ ትልቅ መስዋዕትነት ይከፍላሉ ብዬ የማስበው የውስጥ ህመማቸውን ያስታግሳሉ። ማለት ምን ማለቴ ነው? ትዳር ውስጥ እና ከትዳር ውጭ ሆነን ፊልም የምናደርገው ነገር እኩል አይደለም። ከትዳር ውጭ ሆነን ብንናደድ በቤተሰቦቻችን በሰዎች ብንቋጣ እንናገረዋለን እና ወጥተን እንለዋለን። ነገር ግን ትዳር ውስጥ ስትገባ ስለ ባሏ መጥፎ ሁኔታ አታወራም፣ ስለ ልጁ መጥፎ ሁኔታ አታወራም። ይሄን ነገር ሙላ ችላ ነው የምትወራው። ይሄ ትልቅ መስዋዕትነት ነው ብዬ አስባለሁ። ስለዚህ ይሄን ነገር ለሌሎችም ሼር በማድረግ በተለይም ደግሞ ወንድሞች ይሄን ነገር በመረዳት አትሊስት የሆነ ነገር እንኳን ባንቀርፍላቸው ይሄን ነገር ብንረዳና ትንሽ ርህራሄ ቢኖርና ብናግዛቸው ይህን ነገር እንደዚህ እያደረግን ያለ ነው እና ብንሰጣቸው መልካም ነው የሚል ሀሳብ አለ። በዚህ ላይ ሀሳብ፣ አስተያየት ኮመንት ከስር አስቀምጡ። አዲስ የገባችሁ ሰዎች የደወል ምልክቱን ተጫኑ። አመሰግናለሁ።